ሰላም ሰላም እንዴት ናችሁ? ሁላችሁም ባላችሁበት ሰላማችሁ ይብዛ። እንዴት ናችሁ? በዓል እንዴት አለፈ? ሰላም ነው ወይ? ዛሬ ደግሞ ዳታቤዝ ኤስኪዩኤል እንዴት እንደምንጭን ላሳያችሁ መጥቻለሁ። ባለፈው ተወሰነ በስላይድ ያሳየዋችሁ አለ ዳታቤዝ ላይ። አሁን ደግሞ ዳታቤዝ ለመስራት የላብ ፓርቱን ዳታቤዝ እንዴት ክሬት እናደርጋለን፣ ቴብል እንዴት ክሬት እናደርጋለን የሚለውን ለማሳየት ነው የመጣሁት። እሱን ለማሳየት ደግሞ መጀመሪያ ኤስኪዩኤል ሰርቨሩ መጫን አለበት። ኮምፒውተራችን ላይ ኤስኪዩኤል ሰርቨር ሴትአፑ ሶፍትዌሩ መጫን አለበት። እሱን እንዴት ነው የምንጭነው? መጀመሪያ ዳውንሎድ አድርገን ወይ ደግሞ ከሰውም ተቀበላችሁ ሊሆን ይችላል። ካገኛችሁበት ቦታ ዳውንሎድ ማድረግም ከሆነ ዳውንሎድ ማድረግ እንችላለን፣ ወይ ደግሞ ከሰው ተቀበላችሁ በዊንራር ነው ብዙ ጊዜ የምትቀበሉት በዚህ ዲዛይን ማለት ነው። እሱን መጀመሪያ ኤክስትራክት ማድረግ አለብን። ኤክስትራክት ስናደርገው ወደ ፎልደር ይቀየርልናል ማለት ነው። ከፎልደር ውስጥ ነው ገብተን እሱን ኢንስታል የምናደርገው ማለት ነው። እያንዳንዱን ስቴፕ እንዴት እንደምናደርግ አንድ በአንድ አሳያችኋለሁ። ተከታተሉ። መጀመሪያ ይሄንን በዚህ መልክ ያለውን ኤክስትራክት እናደርጋለን። ኤክስትራክት ለማድረግ የተወሰነ ደቂቃ ይፈጃል። በዚህ መልኩ ኤክስትራክት ያደርግልናል ማለት ነው። ተወሰነ ደቂቃ እንጠብቃለን። ኤክስትራክሽኑ ካለቀ በኋላ በፎልደር ያስቀምጥልናል። ራሱን ስሙን ጽፎ ኤስኪዩኤል ሴትአፕ 2012 ነው ይሄኛው። ሴትአፑን ጽፎ ስሙን ጽፎ በፎልደር ያስቀምጥልናል ማለት ነው። እዚች ጋር እንደዚህ አስቀምጦልናል ማለት ነው። ውስጥ ያለውን ፋይል እንከፍታለን። በዚህ መልክ እንደዚህ ይከፍትልናል። ከዛ እሱን ከፈለጋችሁ ራይት ክሊክ በማድረግ ወይ ራይት ክሊክ አድርጋችሁ ኦፕን ወይ ደግሞ ደብል ክሊክ በማድረግ መክፈት እንችላለን። ይሄን ዳውንሎድ ያደረግነው ቦታው getintoPC.com ከሚባለው ላይ ነው ዳውንሎድ የተደረገው ማለት ነው። እሱንም ዳውንሎድ እንደሚደረግ አስፈላጊ ሆኖ ከተገኘ በሚቀጥለው ቪዲዮ ላሳያችሁ እችላለሁ። ፍላጎታችሁ ከሆነ እናንተ ኮሜንት ላይ ሐሳብ ስጡ። ለዚህ ኤክስትራክት አድርጎ ሲጨርስ የሚቀጥለው ስቴፕ ምን እንደሆነ ራሱን እያነበብን ዋን ባይ ዋን ማየት እንችላለን ማለት ነው። ዲሲ ላይ እዛ የስ እንላለን ማለት ነው። ይሄንን ልክፈተው ወይ ላስጀምር ወይ ሴትአፑ ኢንስታሌሽኑን ሊጀምር እንደሚችል እየነገረን ነው። እኛም ኦኬ ብለናል። እንጠብቃለን እስኪመጣልን ድረስ እንጠብቃለን። yes so please wait while Microsoft SQL Server 2012 setup process the current operation ያለን ነው። ኦፕሬሽኑን እስኪጀምር ድረስ ጠብቁ ያለን ነው። ከነዚህ ሁለቶቹ ይሄኛው የመጀመሪያው ኒው SQL Server ስለሆነ ለመጀመሪያ ጊዜ ስለምንጭን ይሄኛውን እንጠቀማለን። እንጠብቃለን እስኪመጣ ድረስ። SQL ለመጫን ትንሽ ይቆያል። ስለዚህ ትግስት ያስፈልጋል ማለት ነው። SQL ለመጫን እሱ ራሱ እንደዚህ ፕሊዝ ዌይት ምናምን እያለን ስለሆነ ትግስተኛ መሆን አለብን ማለት ነው። SQL ለመጫን እዚህ ጋር ጀምሯል። ዲቴሉን ከፈለጋችሁ እዚህ በመንካት ዲቴሉን ማግኘት እንችላለን ማለት ነው። እዚች ጋር I accept the license terms የሚለውን እንመርጣለን። እዛ next እንላለን ማለት ነው። ከዚህ በኋላ next እያለን የሚጠይቀውን ነገር እየሞላ እንሄዳለን ማለት ነው። next እዚች ጋር ሲጨርስ ራሱ ይነግረናል። downloading the setup files 0 megabyte እዚጋም 0% ነው ማለት ነው። የሚቀጥለው ምን ይሆናል? ኢንስታል የሚለው ይሆናል ማለት ነው። አሁንም እንጠብቃለን። የተወሰነ ደቂቃ እንጠብቃለን። አሁን
ዜሮ የነበረው ወደ 88 ደረሰ ማለት ነው። አሁን 96% ደርሰዋል። ሊጨርስ ነው። 100 ከሞላ ይጨርሳል። ከዛ ኢንስታሌሽኑን እናስጀምራለን ማለት ነው። SQL በትክክል ካልተጫነ በኋላ አይሰራልንም። ስለዚህ በጥንቃቄ እያንዳንዱን መስራት አለብን። SQL ለመጫን ትዕግስት ያስፈልጋል ብያቸዋለሁ። ላይሰንስ ተርም ጨርሰዋል። ፕሮዳክት አፕዴት ጨርሰዋል። ኢንስታል ሴትአፕ ፋይልስ ላይ ነው አሁን። ስካን ፎር ፕሮዳክት አፕዴት ኮምፕሊትድ ነው ስታተሱ። ዳውንሎድ ሴትአፕ ፋይል ኮምፕሊትድ ነው። ኤክስትራክት ሴትአፕ ፋይል ኮምፕሊትድ ነው። ኢንስታል ሴትአፕ ፋይል ኢን ፕሮግሬስ እሱ ላይ ነው ያለው ማለት ነው። እሱን ጀምረዋል። ልክ ሲጨርስ እንደ ሌሎቹ ኮምፕሊት ይላል። ልክ ኮምፕሊት ካለ በኋላ እዚች ጋር ኢንስታል የምትለው አክቲቭ ትሆናለች ማለት ነው። አሁን ኢንአክቲቭ ነች፣ መንካት አንችልም። ካንስል ብቻ ነው አሁን አክቲቭ ሆኖ ያለው። ይሄኛው ኮምፕሊት ስትሆን ሌላ ይሄ አክቲቭ ይሆናል ማለት ነው። ጨርሰዋል ማለት ነው። ከዛ ልክ እንደጨረሰ ወደዚህ ነው የመጣው፣ ወደ ሌላ SQL ሌላ SQL ስታፕ ያደረገው ነው። እዚህ ጋር ሰርቪስ ፓክ 1 ሴትአፕ ፕሮሰስ ከረንትሊ ኦፕሬሽን እሱ ላይ ነው ማለት ነው። ልክ ይሄኛውም ሲያልቅ ደግሞ ወደሚቀጥለው ስቴፕ ይሄዳል ማለት ነው። አሁን ይሄንን አመጣለን ማለት ነው። እነዚህ ፕሮሰሶች ሴትአፕ፣ ሰፖርት ሩል፣ ፊቸር ሴሌክሽን፣ ኢንስታሌሽን ሩል እያንዳንዱ ኔክስት ስንል እዚህ ጋር ወደሱ ይመራናል ማለት ነው። ራሱ ኔክስት የሚል አክቲቭ እስኪሆን ድረስ እንጠብቃለን። ከዛ በኋላ ዳይሬክተሩ እዚህ ጋር ሲ ፕሮግራም ፋይል ማይክሮሶፍት ኤስኪኤል ሰርቨር ይሄ ነው። ሲ ላይ ደግሞ በ86ቱ ፕሮግራም ፋይል ማይክሮሶፍት ኤክሴል መቀየር እንችላለን ከፈለጋችሁ። እኔ ግን በዚሁ እንዲሆን ስለሚፈልግ ኔክስት ብያለሁ ማለት ነው። then please wait የምትላለች በትዕግስት መጠበቅ ነው። ልክ ይሄኛው ሲያልቅ ወደ ኢንስታሌሽን ሩል ይመጣል። ከዛ ኢንስታሌሽን ኮንፊግሬሽን እያለ ይሄዳል ማለት ነው። then አሁንም ኔክስት እንላለን። ከዛ ደግሞ ዲስክ ስፔስ ሪኳየርመንት የሚለው ጋር ይመጣል። ሰርቨር ኮንፊግሬሽን፣ ዳታቤዝ ኢንጂን ኮንፊግሬሽን፣ ኤረር ሪፖርቲንግ እያለ እያንዳንዱን እየሰራ ነው የሚሄደው ማለት ነው። then service SQL servers database engine then next እዚህ በኋላ ኔክስት ማለት ነው። ስፔሻሊ SQL server ሾርት ከቱን ከፈለጋችሁ እዚህ ጋር ማስተካከል የምትፈልጉ ነገር ካለ ማስተካከል፣ ፓስወርድ መስጠት ከፈለጋችሁ እዚህ ጋር ሁለቱም ይሄኛውን ተጠቅማችሁ ማለት ነው ሚክስድ ሞድ የሚለውን ተጠቅማችሁ። እኔ መስጠት ስለማልፈልግ ቀጥላለሁ። then አሁን እየደረስን ኢንስታሌሽን ፕሮግሬስ ይሄኛው ትንሽ ተወሰነ ደቂቃ ይፈጃል። እንጠብቃለን፣ በተስፋ እንጠብቃለን። then ጀምሯል። ተወሰነ ደቂቃ ይፈጃል፣ እንጠብቃለን። ይሄንን SQL በትክክል ካልጫነን በኋላ ዳታቤዙን ክሬት ለማድረግ ቴብሎቹን ያንኑ SQL ላይ የምንጠቀመው ነገር በትክክል ለመጠቀም ያስቸግራል። ስለዚህ ይሄንን በአግባቡና በጥንቃቄ ኢንስታል ማድረግ አለብን ማለት ነው። በተስፋ እንጠብቃለን። ትንሽ ይቆያል። አንድ 20 ደቂቃ 10 ደቂቃ ወይም ከዛ በላይ ከ10 ደቂቃ ያላነሰ ይሄ ኢንስታሌሽን ፕሮግሬስ ይቆያል ማለት ነው። ስለዚህ ሌላ ስራ ካላችሁ ይሄንን አስጀምራችሁ የሆነ ስራ ሰርታችሁ መመለስ ትችላላችሁ ማለት ነው። እያለቀ ነው። አሁን ትንሽ ግማሽ አልፏል። ተወሰነ እየሄደ ነው። ከ20 ደቂቃ ያላነሰ ይቆያል ማለት ነው። እኔም ቪዲዮውን ፖስት እያደረኩ ስላየሁት ነው። ተወሰነ ቦታ ፖስት አድርጋለሁ። እዛ ሲገፋ እየከፈትኩ እያየሁ እናንተም እያሳየኝ ማለት ነው። እናንተም ቪዲዮ ስለሆነ ስኪፕ እያደረጋችሁ ትንሽ እነዚህ ኢንስታሌሽን ቦታ ላይ እያሳለፋችሁ ወደፊት አሳልፋችሁ ማየት ትችላላችሁ ማለት ነው፣ ቪዲዮ እስከሆነ ድረስ። ምክንያቱም ተወሰነ ደቂቃ ስለሚቆይ ማለት ነው። SQL ፊቸሪንግ ስለሆነ
ለዳታቤዝ እንጠቀማለን ግን ለፊቸር ስለምንጠቀመው ከፊት ለፊትም ግራፊካል ዩዘር ኢንተርፌስ ስላለው እሱን መጠቀም እንችላለን ግን MySQL ባክኤንድ ብቻ ምንም ግራፊካል ዩዘር ኢንተርፌስ የሌለው ትንሽ ከዚህኛው የቆየ ነው እሱንም ኢንስታል ማድረግ ይቻላል አንድ ናቸው ስራቸው ይሄኛው ግራፊካል ዩዘር ኢንተርፌስ ስለሆነ ነው MySQL ደግሞ የድሮ ነው ኮማንድ ላይ እሱ ሁሉንም ነገር በኮማንድ ስለምንሰራ ነው ማለት ነው ስለዚህ ሁለቱንም መጠቀም እንችላለን ከፈለጋችሁ ደግሞ ኦራክል መጠቀም ትችላላችሁ ማለት ነው then ሊያልቅ ነው running SQL server directory እሱን ከጨረሰ በኋላ ኔክስት የምትለዋ አክቲቭ ትሆንልናለች ማለት ነው እኛ አክቲቭ ሆነች ማለት ኢንስታሌሽን ያልቃል then complete የሚለው ላይ መጥ complete ከጨረሰ በኋላ አክቲቭ ትሆንልናለች ማለት ነው then ልክ እንደጨረሰ complete የምትለዋን ነገር ካመጣ በኋላ ወደ እነዚህ መጣው እዛ ጨርሷል ማለት ነው ዋርኒንጉን viewing product document ስፔል እነዚህ ማንበብ ከፈለጋችሁ ቪዲዮ ስለሆነ ሁሉም አሁን እዚች ጋር ማየት እንችላለን ፊቸሩን ስታተሱ ሰክሰስ የሆነው ያልሆነውና ያለፈ ካለ ኖት ሰክሰስ የሆነ ካለ የለም ሁሉም ሰክሰስ ናቸው ስለዚህ ኮምፕሊት አድርጎልናል ማለት ነው በጣም ጥሩ አሁን SQL ሰርቨሩ ኢንስታሌሽኑ ስላለቀ ሁሉም ነገር አልቋል ማለት ነው እዚች ጋር ፕላኒንግ ጨርሰናል ኢንስታሌሽን ጨርሷል ሜንቴናንስ ካስፈለገ መቀጠል እንችላለን ቱል ሪሶርስ እነዚህ ካሉን ማለት ነው ኤረሮች ካሉን እነዚህ ማስተካከል እንችላለን አሁን ግን ኢንስታሌሽኑ ስላለቀ SQL ሰርቨሩን ካለበት ሄደን መክፈት እንችላለን ማለት ነው ኢንስታል አድርገን ከጨረሰን በኋላ ሁሉም ነገር ኢንስታል አድርጎ ጨርሶልናል አሁን የሚጠበቅብን ምንድነው ፋይላችን ወይ ደግሞ SQL ያለበትን ሄደን መክፈት ነው እዚች ጋር SQL ብለን እንጽፋለን then SQL server management studio የሚል እንከፍታለን ማለት ነው እስኪከፍት ድረስ ትንሽ SQL ይቆያል እንጠብቃለን ሶ እዚች ጋር ብሎ ጠይቀን ሰርቨር ኔም ማለት ዴስክቶፕ OD3 የሚለው የኮምፒውተሩ ስም ነው ማለት ነው by default ቀጥታ ኮኔክት ካላችሁ ራሱ ሰራል ሶ እዚች ጋር ዊንዶው አውተንቲኬሽን ቀጥታ መሄድ እንችላለን ማለት ነው ኮኔክት እንላለን then ኮኔክት አድርጎልናል ማለት ነው ወደሚቀጥለው መሄድ እንችላለን ለምሳሌ ዳታቤዙን ክሬት አድርገን እስኪ አንድ ሞክር ኢንኩዌሪ የምትለዋን እናካለን ከዛ በኋላ create database name my first database semicolon መጠቀም አለመጠቀም እንችላለን semicolon then ከለሩን እንደዚህ አድርጎ ይጽፍልናል ሰራነውን ስራ ሴሌክት እናደርጋለን then execute እንመርጣለን completed successfully ካለን ትክክል ነን ማለት ነው እዛ use first database የምትለዋን ኮፒ እናደርጋታለን paste so እዚች ጋር use my first database የሚለው ዳታቤዙን እንጠቀም እናደርጋለን ቀጥሎ ቴብል ክሬት ማድረግ ከፈለግን create table ኬሩን ማስታወስ አለብን create table ከዛ ቴብል ኔሙ ስቱደንት ከሆነ ስቱደንት then አትሪቡቶቹን እዚች ጋር እቺ ማስተር የምትለዋን ዳታቤዙን መምረጥ እንችላለን so create table student ካለን በኋላ ውስጥ ላይ ያሉትን እንሞላለን ማለት ነው መጀመሪያ SID ከሆነ SID ከዛ የሱ ዳታ ታይፕ ኢንቲጀር ከሆነ ኢንቲጀር ብዙ ጊዜ SID ኢንቲጀር ሳይሆን ካራክተር ነው ካር እንላለን ኮማ student name then እሱ ካር ይሆናል ኮማ ከዛ student age ይሄ ለምሳሌ ስለሆነ student age ደግሞ ኢንቲጀር ነው ከዛ ቅንፍ እንዘጋለታለን then መጀመሪያውንም በቅንፍ ማክፈት ነበርብን then ይሄንን ኤክስኪዩት እናደርጋለን ማለት ነው execute so command is complete successfully
ሶ ዳታቤዛችን create database my first database ብለናል። እሱን ለብቻ ኤክስኪዩት አድርገን ድጋሚ ኤክስኪዩት ካደረግነው ምን ይላል? database my first database already exist ይላል። already exist ስለዚህ አለ ማለት ነው። use my first database ማለት ብዙ ዳታቤዝ ክሬት አድርገን ከብዙ ካደረግነው ውስጥ ቴብል ክሬት የምናደርገው ለፈርስት ዳታቤዝ ነው ማለት ነው። እዚህ ጋር ዩዝ የምንለው ሶ እዚህ ጋር ኤስአይዲ ካር ነው ካራክተር ነው። ኤስኔም ካር ነው ኔም ካራክተር ነው። ኤጅ ደግሞ ኢንት ይሆናል ማለት ነው። ሶ እነዚህንም ድጋሚ ካደረግነው አለ ነው የሚለን ኦሬዲ ኤግዚስት የሚለው ነው የሚነግረን። ሶ ይሄንን ክሬት አድርገናል ማለት ነው። ክሬት ያደረግነውን ደግሞ ማየት እንችላለን። እዚህ ዳታቤዝ ውስጥ ገብተን ከዛ ማይ ፈርስት ዳታቤዝ እዚች ጋር ከሌለ ማይ ፈርስት ዳታቤዝ ወይ ነው ክሬት ያደረጋችሁ ዳታቤዝ ከሌለ ራይት ክሊክ በማድረግ ሪፍሬሽ ማድረግ እንችላለን ማለት ነው። ግራፊካል ዩዘር ኢንተርፌስ ደግሞ ኒው ዳታቤዝ ክሬት ማድረግ ከፈለጋችሁ እነዚህች ኒው ብላችሁ ክሬት ማድረግ እንችላለን ማለት ነው። ዳታቤዝ ኔም ቲቸር ማለት እንችላለን። ዳታቤዝ ኔሙን እንደዚህ ክሬት ማድረግ እንችላለን ማለት ነው። ዳታቤዝ ግራፊካል ዩዘር ኢንተርፌሱ ማለት ነው። ሶ እዚች ጋር ዳታቤዝ አለ። ቴብሉን ከፈለገን ደግሞ ማይ ፈርስት ዳታቤዝ ውስጥ ቴብል የሚለውን ነካለን ፕላስ ሳይኑን ከዛ እዚች ጋር ክሊክ አድርገን ኮሎመኖች እነማን ናቸው? ኤስአይዲ፣ ኤስኔም፣ ኤስኤች እነዚህን እናገኛለን ማለት ነው። እነዚህ ሶስቱ ኮሎመናችን ነው ማለት ነው። እንደዚህ ተከታትለን እያንዳንዱ ነገር እናያለን ማለት ነው። በሚቀጥለው ቪዲዮ እንዴት ዳታ ወደ ዳታቤዝ ኢንሰርት ማድረግ እንችላለን። እያንዳንዱ አይዲ የተማሪ አይዲ፣ የተማሪ ስም፣ የተማሪ ኤጅ፣ የተማሪ ሌሎችም ፎን ምናምን የሚለውን እንዴት ወደ ዳታቤዝ ኢንሰርት ማድረግ እንደምንችል አብረን እናያለን። ዛሬው እዚሁ ጨርሰናል። የኛን ቤተሰብ የኛን ቻናል ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ቤተሰባችን ሁኑ። ጥያቄ ካላችሁ ጥያቄ ጠይቁን። የምትፈልጉት ነገር ካለ እኛን መጠየቅ ትችላላችሁ። እኛም በምንችለው አቅም እናንተን ለመርዳት ዝግጁ ነን። ለዛሬው በዚሁ ጨርሰናል። እናመሰግናለን። ቸር ሰንብቱ።